السلام عليكم ورحمة الله وبركاته. عيد يا درس على الحمد لله، عيد مبارك علينا وعليكم. እኛ በዚህ መልኩ ቤታችን ጸዳ እያደረግን ነው ያለ ነው። አልጨረስንም፣ እየቀያየርን እያሳመርን ምን እያን ነው ያለ ነው። እና ምን ትላላችሁ እናንተ ጋር እንዴት ነው? አሁን ገና አፋፍ ላይ ነን፣ ጨረስን ሳይሆን ገና ልንጨርስ ማለት ነው። ደፋ ቀና እያን ነው። እኛ ደግሞ አልሐምዱሊላ ኢድ በሀገራችን ፎ ብለን እየጠበቅነው ነው። እናንተስ እንዴት ናችሁ? ሀገር ላይ ያላችሁም የሰው ሀገር ላይ ያላችሁም እንዴት ነው? እንዴት እየጠበቃችሁ ነው? በነገራችን ላይ ይሄ አዲስ ያሰራሁት ነው እና በጣም ነው የሚያምረው። እንደዚህ ያምራል አላልኩኝም ነበረ። ያ ለቤተሰብ ለእናት ለአባት ትንሽ ነገር ያስደስታቸዋል እና እነሱን ለማስደሰት ብዬ ያሰራሁት ነገር ነበረ። ግን ተደሰቱበት፣ አልሐምዱሊላ። ይደሰቱታል ወይስ እንዴት ነው የሚለው ነገር እያሳሰበኝ ነበረ። በዚህ መልኩ መጋረጃውንም ቤቱንም እንደዚህ ጸዳ አርግቼ ሲጠብቃቸው ሲገቡ በቃ ቢስሚላ ምን ልበላቸው እንዴት እንደተደሰቱ በቃ የእናት ዱዓ ከእንግዲህ ምን ይባላል? አሚን እንጂ። እና የምታደርገው ዱዓ ራሱ የተለየ ነው። በቃ አላህ እንደዚህ ፏ ያርግሽ ሲባል አስቡት። እና በቃ እንደዚህ ፏ አርግቼ የጠበቅኳቸው አልጨረስኩትም። ሲጨርስ ደግሞ አሳያቸዋለሁኝ። ትንሽ ነው የቀረኝ ማለት ሲን ምናምን ማቀራረብ ነው። ይህ ስፍራም ደግሞ በጣም ወደድኩት። አያቸው አልሐምዱሊላ። እውነት ለመናገር እጅ በእጅ የተያያዘ ነገር በጣም ነው የሚያስደስተው። እና ይሄ ለእናቴ ላስደስታት ብዬ ውጭ ሀገር እያለሁ እዛ የገዛሁላት ነበረ እና አስደስቷታል አልሐምዱሊላ። ስፍራው ራሱ በጣም ነው የሚያምረው። አያችሁ፣ ይሄ ያው የምግብ እዛ ሀገር ለምግብነት ነው፣ እዚህ ሀገር ለቂማ ለምናምን እንደዚህ ይጠቀሙታል እና ይሄ ስፍራው ደግሞ ይሄኛው ከፍራሹ ጋር አንድ ላይ ነው የገዛሁት ይሄንን እና ይሄ ራሱ በከለሩ የሚሄድ በጣም ደስ ብሎ ደስ የሚል ነው። መጋረጃው አንድ ላይ ነው። ብራዘር ምን ነው ቤቱ ነጭ በነጭ አርግተሽ ነው እንደ የጠበቅሽን ምናምን እያለ ነው እና ጨርሼ ደግሞ አሳያቸዋለሁኝ። ጠብቁ። ሲኖቻችን ደግሞ እንደዚህ ያቀርብ ትንሽ ካሜራው እንትን ብለዋል፣ ብዥ ብለዋል። ለምን እንደሆነ አላውቅም። ሲኒ ማስቀመጫ፣ የድሮ እርኮት፣ የሀገራችን እርኮት። ለምን ተዋለሁ ሆኜ ብዬ ነው። ያው ቡና ሲቀዳ ይሄኛው እንዳይበላሽብኝ ይሄኛውንም ደግሞ ሁለቱንም አቀረብኩት። ይሄ ለጌጥ ይሆናል። ያኛው ደግሞ ቡና ምናምን ሲቀዳ ለእንግዳ ምናምን አሪፍ ነው። ያው አይበላሽም። ይሄኛው ግን እንደ መስታወት ስለሆነ ይበላሻል ማለት ነው። ለዛ ይህንን ይመስላል። እንዴት አገኛችሁት? ያው ዝግጅቱ ምናምን ቀሪቦ ዳቦ ምናምን ከእንግዲህ በኋላ ነው። እሱንም ደግሞ ከእንግዲህ በኋላ ነው ማሳያችሁ የሚሆነው እላችኋለሁኝ። ይሄኛው እርኩት ደግሞ በጣም ነው የወደድኩት። በጣም አሪፍ ነው። በጣም ነው ደስ የሚለው። በዚህ መልኩ እያቀራረብን ነው። ያቀረብን ጨረስን ማለት አይቻልም እና ከዚህ በዚህ መልኩ ከእንግዲህ እያቀራረብን ነው እና ኢንሻአላህ ሌላው ዝግጅቱን ደግሞ በሂደት አሳያችኋለሁኝ። ሰላም አለይኩም።